سامي عبيد يبالال تولي جادة كوت ليلا شفر بيون زي شفر كقبو لتامي تونو نيال يول قزيل مينا في اللاغو تي تواني مون ايه متهو تسفر دمو قدل قبو يبالال إحنا عقد قرنة تقولون الوالد أباتنا الناتي كموت ولا ينبر نبتن سفر لك كي ودزي سفر قبو يزي سفر سويش ناتشو بكا منم ساين ورين لولا تامت مولو ميابلون يمياتتون لسه ولج مجب كمستاتي لك بعد وفكر مستاتنا. إذا سافرنا فكرة مجب مستات لنا شو قال لنا. هولونا من غير سايس ستو يساتوي. أشي متى تاكستينج؟ ماري تطبال عليك. جنة تجوز تواجينج. بما مسألة تواجينج. ولكن يجب ان تتعامل مع بركو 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 سوام التواد مو بيرسابي تبالالج فكرني نيج ديسي سلام عدرش لهرمي مساكات تلك دلت هدلك عالج بزوم سوات النتكفل عالج عالج عندي هادر كلي عندي نيت أبقى كو كرسين عالب اللو وي بيرسي يني كو سمت عام من قلي ناس كو بيت ناس تير بيت بمدد عشا قرسين تاك بيلي متوت مكوان تقبو عالكلي نيابا تاليت نشاتا جاو تاينيم جي بيرسي زاري ودشن دالي نقرشي ويني فكر بكاسون شاميزاولك اونا تاتابل شاميزاولك هاتوالسي السون هالك اونا ليلا شاميز تلاتالا بيرسي نيتو هاو وكوات هاكستي قاسمتان ياكستي بيتنا ينا بيرسي بيت قونا لقونا ولكن يجب ان يكون هناك افضل من اجل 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 ان يكون
አረማመድ እስተት ሊሆን ይችላል አረማመድን አትከተሉ አዎ ንግግሬ ግን ተከተሉ አጉል ደፋራቱን ምንድነው ደሞ አንጀታቹ ሳይነካ ከንፈር መምጠጥ አ ለጋዛሬ ደሞ ሪያብዝታ በሰላም አይ ዘንድሮ ህዝብ ሁሉ ተናጋሪ ሆኗል ሰሚ ጠፍቷል እንዴ ሰው እኮ ሰሚ ቢሆን ኖሮ ከውሃና ከወርቅ ምረጥ ይባል ውሃን ትቶ ወርቅን አይመርጥም ነበር እንዴ እንዴት ሰው የሚያኖረውን ጠልቶ ገዳዩን የሚወድ ህዝብ ዲስታንዳንዳንዳን አበደ ይሉኛል የታለም አበደ የምታዩት አብራ አደግ ጓደኛዬ ሮም ይባላል። ፍቅር የምትባል የዚህን ቤት ልጅ አፍቀሩ እዚህ በር ላይ መቆም ከጀመረ ሁለት ዓመታት አልፎታል። ስለ ፍቅር ብቻ ነው የሚያወሩ። ሰላም አለ። ሰላም አለ። አይገርምም እስካሁን ድረስ የፍቅር በር አልተከፈተም። ግን ፍቅር ውስጥ እንደሆነች ይታወቀኛል። በምን እርግጠኛ ሆንክ? ፍቅር ሸቶኛል ውስጥ ነች። ያርግል እስቲ አስበው ለፍቅር ኖረ ለፍቅር መሞት ምንኛ ደስ እንደሚል። እውነት ነው ፍቅር ደስ ይላል። እኔ ግን ለትወና ኖሬ ለትወና ብሞት ደስ ይለኛል። ለጥበብ ስል ማለት ነው። ያኔ ነው ሞት ማለት። አንተ ትወናን የምትወናው ለፍቅር ነው ወይስ ለገንዘብ ስትል? ይሄ የምታዩት ቦታ ድድ ማስጫችን ነው። ያ የቆመው ደግሞ ብሩ ይባላል። ብሩም ሮሚዮም ወደዚህ ሰፈር የመጡት እኔም ብለው ነው። ሁለቱም አብሮ አደግ ጓደኞቼ ናቸው። ሮሚዮ አልፎ አልፎ ከውጭ በሚላክለት ብር፣ ብሩም ተራሩጦ በሚያገኘው ገንዘብ ነው የቤት ክራይ የከፈልን አብረን የምንኖሩ። እነሱ ባይኖሩ እኔም ለህልሜ መኖር አልችልም ነበር። ምን ሆነሽ ነው? እናንተ ጎጥ ግንባታዎች፣ እናንተ ለልማት ለጥፋት ማፍረስ አይደለም ማፈራረስ ነው። ካፈልጋችሁ ተኙበት። አረ ታዲያ ምን ችግር አለ? አብረን እንተኛበታ። ዘል አፈር ደች የተኛ ቀማኛ። ቆይ ግን በየቀኑ ግን እንደዚህ በውሃ ጠሽልን ትችያለሽ? ፍቅርሽ እኮ ገደለን። አሳዘንሽን እኮ ታያላችሁ። እንደ ካሮት ንቅልቅል አድርጌ ባላነሳችሁ እኔ ማረቀው አትበሉኝ። እሺ ማረቀው በርበሬ ነው። አርጎ ነው የምትለው ሴትዮ? እኔ ምላችሁ በጠዋት አንዱ ቀስቅሶ ይሄ ሰፈር ልጅ ምን እንዳለኝ ታውቃላችሁ? እታይ ሰፈር የሆነ ሰው ስለታመመ መዋጮ እናሰባስብ ምናምን አላለኝም። እናንተ ምን አልከ? እንዴት ምን እለዋለሁ? እያወቅህ ባህሪ ያለ ብር ያለ አበል የማይሆን ነገር እኮ። አረ ብሩ ግን በጣም ትገርማለህ። አንተ ለመዋጮ ክፍያ ትጠይቃለህ? አየህ ውስጥ ግን ቅንጣት ያክል እንኳን ፍቅር ቢኖርህ እንደዚህ አታስብም ነበር። አረ አለኝ ትገዛኛለህ? ይሄን ዝም ብለው ባለፈው ላይ ሰፈር ሰው ሞተ እናና እንቀበር ስለው አይደል እንዴ? አበል ይከፍልኛል አበል ካልከፍልኛል አይደል ብሎኝ እዚህ ቀረነ። ያለ መላ ማንም ቢሆን መንቀሳቀስ አይችልም እንዴ? ህግስ ምን ይላል? ላምጩ ያስከፍል ዘንድ ህግ ያስገድዳል ይላል እኮ። በቃ ኧረ አንተ በጣም ታሳፍራለህ። እስቲ በሉ በቃ ኧረ ኦዲሽን ሳደርሶብኛል እንሂድ። ውይ ኦዲሽን ሁሌ ኦዲሽን እያልን እንሰበሰባለና እንመላለሳለን። ግን ጠብ የሚል ነገር አለ? ምንም ባዶ እኮ ነው። ብር የለው ምን የለው
ኪሳራ ነው ሁሉ ነገር ለጥበብ መልፋት ኪሳራ የለውም እሺ ለኔም ለፍቅር መልፋት ኪሳራ የለውም አረ ፍቅር አረ ጥበብ ይኸውልህ አንተም ብትሆን ይኸውልህ ፍቅር ፍቅር ትላል ለሱም ጥበብ ጥበብ ይላል ሁሉ ጊዜ በሯ ላይ ከመትቆም በብር ብትቀይረው ወይ ዘበኛውን ተቀጥረው ቢሆን ኖሮ መላታ አገኝበት ነበር ፍቅር ከንቱ ነው ሁለቱ ዜሮ አንድ ቀን ፍቅር ተከፍለኛለች ሰማይ እኔም ጥበብ ተከፍለኛለች አረ ጥበብ አረ ፍቅር እና ሸክማቱ ምንድን ነው? ደርስ እንዴ ምንድን ነው? ምንም ደርስ ይው ኦዲሽን ሞስድበት ቢሮ ይሄ በቃ ይቀና እንግዲህ ተቃደራችሁን ጸልዩልኝ እሺ ጸልዩ ጸሎቱም ይሰራላል እንዴት በቃ ወነታው ነገራቸዋ ምን ብዬ ችጋራ መሆነህን በከና ሳንቲ እንደሌለ የታክሲ እንኳን ከሌና ከሱ ቀፍለ እንደምትመጣ በቃ ወነታው ነገራቸው ምናልባት ደሃ መሆነን አውቀው ያሰሩ ይችላል ይወላብ እሱን ተውሺ ምን ያክል ለፍቅር መስዋዕት እንደሚከፈል ምን ያክል አመት ከቤት ጋር በፍቅር እንደቆያችሁ ምን ያክል የፍቅር ቃላቶችን እንደምትሰባጥሩ ይሄን ብነግራቸው በቃ በዚህ ተነሳ ያሰራዋል ያንተ ይሻላል ሮሚ ዋናው ፍቅር ነው እሺ ጸልዩልኝ በቃ እሺ አረ በእናትህ እዚህን ተው ዋናው ግን ፍቅር ነው እሺ ባክብር ነው ፍቅር ነው ብር ነው ፍቅር ነው ብር ነው ብሩ ፍቅር ነው ብር ነው አይገርም እኔ ፍቅር ነው ፍቅር ነው ብር ነው ፍቅር ግን እንዴት ነው እንዴት ሆነ ያ ይሳካለት ደስ ይለኛል አንተ አረብነት ፍቅር ፍቅራት መጀመሪያ ብር ያለ ከዛ እሱ ከችግር ይጣም ያንም ከችግር ያጣ አለቀ እርግጠኛ ነኝ ያቤለን ፍቅር ታቋለ ሄዶ በፍቅር ያሰምነዋል ሰው ይሰራል እንታያያል የምሬን ቆሎ ወቆስ ያቤለን ታቋለ ያቋለ ብር እንደሚበልጥ ፍቅር እንደሚበልጥ ታውቃለህ እሱ ነው ፍቅር ነው የሚበልጠው ካላምን ብለህ እሺ እርግጠኛ ነኝ ተሳክቶለት አረብነት ይያ ፍቱ ለቁ ፍቱ ነው እኔ እንጃ እኔ ግራ የገባው ነገር ማለት እንዴት ምንድነው አስረዳና ትችላለ ግን አትሆንም አለኝ ምን ማለት ነው ምን አቀላል ምን ማለት ነው ይኸውልህ ፍቅረኛን ለረጅም ጊዜ አታህት ነበር እና እስኪ ምን አይነት ስሜት ይኖርሃል ብሎ ጠየቀ። እሺ ሰራውለት ዳይሬክተሩ አብሮኝ አለቀሰና ትችላለህ ግን አትሆንም አለኝ እኮ። ይሄው የዚህ ችግር እኮ አልቀ የራሱ ችግር ሳይንስበት ሄዶ ዳይሬክተሩ ሌላ ችግሩን ቆሰቆሰበት አስለቀሰው። ቆይ አስለቀሰው እንዴት ነው አንተ ለሰራው ትሆናለህ የሚለው? ሌላ ነገር አሰራም እና ያለኝ ነው የሰራውለት ትችላለህ ብሎ አትሆንም ማለት ምን ማለት ነው? በቃ ትችላለህ አትሆንም ማለት ነው። ሌላ ነገር አሰራን ባጠፋ ነገር ፍቅር ፍቅር ብለህ ብር ያልኩ ለዚህ አበላ ማን ነው መሻል ነው? እሺ አትሁን እሺ ማን ነው መሻል? አባ ደሞ እሺ ምን ሆንክብኝ? ቢዛሩ ደሞ የተለየና ተስፋ የሚያስቆርጥ ነገር ነው ነበር። ምንድነው? ቆይ ከምናቀው ውጪ ሌላ የተፈጠረ ነገር አለ? እስከዛሬ ድረስ ለምን አልመጥንም? አሊያም አልችልም ብዬ በቃ በመጠራጠር ውስጥ ነበር ለመሆን ስጥሬ ነበር። ዛሬ ግን ትወነይና አምኖ ተቀብለው አትሆንም አሉ። ይኸውልሽ ትችላለህ ግን ለዚህ ትወና አትመጥንም ማለት ምን ማለት ነው? ከናካቴው አልችልም ማለት ነው አይደል? በቃ መከሪው ሌላ ሙአይ ሞክርም እንዴ? ምንድነው እንደዚህ ግግም ማለት? ይኸውልህ አባ ዋናው ያንተ መቻል ነው። እሺ እነሱ ደግሞ አትሆንም ያሉ ስላልፈለጉን ስለማችል አይደለም። ካንተ የሚጠበቀው ነገሮች እስኪስተካከሉ ድረስ በጽናት መጠበቅ። እን ዝም ብለው እሺ መሞከር ካለበት ዝም ብለው ሞክር። ስማ አንድ መጽሐፍ ላይ ምን እንደሚል ታውቃለህ? ልጁ ልጅቷን 300 ጊዜ ፍቅር ጠየቀ ቀርቦላት አልቀበል ብለው በ300ኛ 5ኛው የተቀበለችው። ምን ለማለት ፈልገ ነው? ቆይ አንተ አው ይሞክር። አንዴ ደግሞ ልጁ 500 ጊዜ ጠይቋት በ570ኛው ጊዜ ነው የተቀበለችው። ለምን 1000 ጊዜ አይጠይቃትም? ቆይ አንተ ጓደኛ ከሆነ ለምን አመክረው? አትችልም ተባለ በቃ አይችልም አይደል? የሆነ ነው መጽሐፍ ላይ ማለት ነው። አረ ወይኔ መጽሐፍ
አቤል አንተ መሞከር ካለብህ ሁሉ ነገር ሞክር እሺ እሱን ተው መቼ ነው ግን ለራሴ ሰዓት ኖሪ ለኔ ብቻ የምትኖር? አባ አንተ የምትፈልገው ነገር እስኪሆን ድረስ ነው። አሁን ግን ደከመኝ። ከማንም በላይ በብቃት ተውኜ እነሱ የሚጠሩት ግን በዝምድና ወይ በትውውቅ። እንደዚህ አትበል። ነገሮች ሁሉ አንድ ቀን ይሳካሉ። እሺ ከዛሬ ነገ ይሳካል እያልኩ የኔንም ያንቺንም እድሜ እየገደልኩ ፍቅር እኔ ትሄዳለሁኝ። ሁልጊዜ ከአንተ ጋር ነው የምሆነው። አንተ የምትፈልገው ነገር ይሳካል እንጂ እኔ ሁልጊዜ አብሬ እኮ ነኝ። ፍቅር ሁሌ የምመለሽን ነገር ታውቂያለሽ አይደል? አንቺ ከሁሉም ሴቶች የተለየሽ ነሽ። ፍቅር ደግሞ ሳልነግረህ ዛሬ ደግሞ እኮ እነማ የሚደውለው ነበር። ምን ስለመሄድሽ ጉዳይ ነው? አዎ ግን እኔ አንተን ጥዬ የትም እንደማል ነገርኳቸው። እኔ አንተን ጥዬ የትም መሄዳቸው እነሱም ተስፋ ቆርጠው ቁጭ ብለዋል። ፍቅር ለእኔ ብለሽ ስንት ነገር አጣሽ። ግን በጣም ነው የማፈቅርሽ። እኔም በጣም ነው የማፈቅር። እናንተ ድንጋዮች፣ ከእናንተ ይልቅ ድንጋዩ ያስባል። አሀ ስለምትተሳሰቡ ነዋ ቅር ያለሽ። ምን ነው ስጋ ዘመድሽ ላይ ተቀመጠ? ዝም በል አንተ። ስጋ አቅ ስጋናው ቃቢ ራቀ። ቆይ ታያላችሁ፣ ፍርስርሳችሁን ባላውጣችሁ። እናንተ ፍርስራሾች! ኧረ ስጋ ብቻ። ዛሬ ግን በጣም ነው ደስ ያለኝ። ምን ተገኘ? ምን ብር አገኘ ማለት? ማን ሰጠ? አረ አይደለም፣ ፍቅርን አየኋት። ይሄ ምን አዲስ ነገር ነው? እንዲህ ሁሌ እንዳያት አይደል እንዴ? እስኪ አንተ ዝም በል እና ምን የተለየ ነገር አለ? ጠዋት እሷን ለማየት በራቸው ላይ ቆሜ ነበር። አሁን ይህን መናገርኩ ምንም አያስፈልግም። የዘውትር ስራ አይደል እንዴ? እሺ ከዛስ? ከዛ በቃ በሯ ጋር ስለነበርኩ እንዳጋጣሚ ከርቆኝ ስትወጣ አየኋት። እንዴ ደቤ መጣ እና እንዴ ዛሬማ እናግረዋለሁ። ምን ብለህ ነው የምታናግረው? እሱ ሾ ላይ እንዲያቀርበኝ ነው። እሱ ሾ ላይ እኮ የሚቀርቡት እንዳለ እኮ ታዋቂዎች ናቸው። ታዲያ እኔስ ምን ታዋቂ ባልሆን ታለንት ያለው ወጣት ብሎ ያቀርበኝ? አይ ከፍልህ ብር። አንተ ምንድን ነው የሚያንቀለቅል? አንተ ደግሞ ሁሌ ብር ብር ብቻ እያልክ። ደቤ ሰላም ነው? አንተ ሾ ላይ እንድታቀርበኝ ነበር። ሰማታ የኔ ደበበ ሾ የማንም አማተር መቀለጃና መጫወቻ መሰለህ እንዴ? ሂድ። ምን አለ? እሺ ሂድ። አንተ ሂድ። ሄሎ። አዎ ነኝ። መቼ? አሁን ነው? እሺ እሺ፣ እመጣለሁ። እሺ ምንድን ነው? ኦዲሽን ና ነው የሚሉኝ። እና ምን ችግር አለው? አትቅራ፣ ሂድ። ለምንድን ነው? ኦዲሽን ለመውሰድ ብቻ ነው? አዎ ለኦዲሽን ነው። አሪፍ፣ በቃ ሄዳ። ግን ይኸውላችሁ የትራንስፖርት የለኝም። አንተ ሁሌ መበደር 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 እንዴ!
እዳ ከመብዛቱ እኮ የተነሳ ይኸውልህ ስም በዛብህ መባል ነበረበት። ለብሩ አንድ ፊልም እኮ እስክሰራ ነው፣ ከዛ ሁሉንም እከፍላለሁ አይደል? ላንተ ያበደርኩትን ብር ባስቀምጠው ይኸውልህ ወልዶ አንድ የከሰረ ነጋዴ አቋቁም ይባል ነበር። ብሩ ጓደኛችን እኮ ነው። በቃ ለልብስም ለኦዲሽንም እኛ እናዋጣለን። አውጣሽ አይደብርም እንዴ ለራስ? ተረጋጋ። ምን አይናሉ እንዴ? ሆነ እኮ ስላሉ ተረጋጋ። አመሰግናለሁ። በቃ ቻው። ደስ ወይ? ምን ነው? በጣም ደስ ብሎኛል። እኔ ምን ነው ፍቅር፣ ኦዲሽን ሰጥቼ ነበርና ለትልቅ የፊልም ስራ በመሪ ተዋናይነት አልፋለሁ። የኔ ፍቅር ወይ ካልነበረ ነገሮች ሁሉ መልካም ይሆናሉ ብዬ አላሰብኩም። የኔ ፍቅር እንኳን ደስ ይበል። ምንድነው እንደዚህ እንደ ፋርማሲ ማለት እንደዚህ መጠምጠም እንዴ? አረ ምንድነው ንገሩኝ። ምን ተገኘ ነው እስከዛሬ የሰራሁን የፊልም ሂሳብ ከፈሉ? ባክ ለትልቅ የፊልም ስራ አልፌ በመሪ ተዋናይነት ልሰራ ነው። የምር ነው? በእውነት የምር? በጣም ደስ የሚለኝ። አሪፍ ነው በጣም። ይኸውልህ ከዚህ በኋላ ግን ማንንም እንዳሰማሽ ስጠይቃቸው ሞቅ ያለ ብር ጠይቅ፣ እንዳትፈራ። በቃ ይሄን ዝበለ። ስቶሪው ቆንጆ ፍቅር ታሪክ ሆነ በደንብ ስራው። ግን እንደተለመደው ሮማንስ ኮሜዲ፣ እሷ ለእሷ ሲል ተጣላቸው፣ ወንድሟ ለእሷ ሲል አፈቀራት ከሆነ ባሰራው ነው የሚቻለው። ያንተ ምን ሆናል? እኔ ለምን ሆረር ፊልም አሁንም አልመርጥም? ዝም ብዬ ያገኘሁትን ነው የምሰራው። ሆረር ፊልም? አዎ ሆረር ፊልምማ እንዳትሰራ። ያማል እንዴ? እንዴ ለምን? ይሄው ኑሮ የምትኖረው ኑሮ ራሱ ሆረር ፊልም አይደል እንዴ? አባ ግን እኔ በጣም ደስ ብሎኛል። አራክስዮ በእናትሽ ዴ አካባቢው ዝም ብለ የለመደው ኳንቺን ጥሩባ በቀብር በመናምን ነው። በቃ ታይ ወይንን አይሰማም እንዴ? ሀዘንና የደስታ ሪትሙ ራሱ ይለያያል። አሃ ሜጀሩ አምላኬ ወይ ለዘመናት የገነባሁትን የማፈቅራትን ፍቅሬን የግል ያርግልኝ ፈጣሪ። እኔ ይኸውልህ ፍቅር፣ ትወና፣ ገለመሌ ምናምን ምንም አልጠይቅም። ብር ስጠኝ፣ ራስ ቁጥር። ኧረ ተው። ስለ ፍቅር ማጸለይ እንደማይሰጥ ስለምታውቅ ነው አይደል? ዝም በል በእናትህ። ይኸውልህ ፍቅር ምናምን ከብር በኋላ ይደርሳል። እኔ ሳልፈልግ እነሱ ራሳቸው ፈልገውኝ ይመጣሉ። እሺ። ኧረ እስኪ እናንተ ተው፣ የራሳችሁን ጸልያችሁ የኔን ለምን ታራክሳላችሁ? ዝም በል በእናትህ። ያንተ ጸሎት አይደለም እኛ፣ ፈጣሪ ራሱ ሰልችቶታል። አዲስ ሀሳብ ካለ ጠይቅ። አራስ ቁጥረኝ ተው፣ ፈጣሪ ተው፣ ከሰው በላይ አድርገኝ። ልጅቷ እሷ መሆኗን እርግጠኛ ከሆንክ የልጁን ጉዳይ ለእኔ ተወልኝ። እንዴ ምን ሆነሃል? በሚገባ እርግጠኛ ነኝ። ገና ስንት ያለፈ ታሪክ እንዳለ በደንብ አጫውተሃለሁ። ጥሩ፣ አሁን ወደ ቢሮ እንሂድ። እርግጠኛ ነኝ ወደ እኛ ቢሮ ነው ስክሪፕት ለመውሰድ እየሄዱ ያሉት። ቀድመናቸው እንሄዳለን። እንኳን ደህና መጣችሁ። እኛ አልመጣንም። እውነት ነው፣ እኛ አልመጣንም ማለቴ ልንሰራ አልመጣንም። ታዲያ ለምን መጣችሁ? እናጅብ ሆኗ ስንት ዓመት ሙሉ መሰለ በፍቅር አጅበን እዚህ ያደረሰ። በትክክል ያው ለረዥም ጊዜያት እሱም በነፃ እኛም በነፃ ስንተጃጀብ ስናነጅብ ኖረናል። ያው ለዛ ነው። ጥሩ። እኔ ዘለቀ እባላለሁ። የፊልሙ ፕሮዲሰር እና ዳይሬክተር ነኝ። በጣም ደስ ይላል። ይገርመሃል፣ እኔ ፊልም ለመስራት ለመተወን ብዬ አልፈነቀልኩት ድንጋይ የለም። ኧረ የምን ድንጋይ ብቻ እንዴ! ለረዥም ጊዜያት ይኸውልህ እኛንም የአካባቢውንም ሰው እንዲሁም ቤርስዬንም ስታፈናቅል ኖራል። ምን የቀረ ነገር? እባካችሁ ይሄ ልጅ አስተውኑትና ሰው አድርጉት፣ ከዛ እኛንም ሰው አድርጉት። ትክክል። አሁንማ አብረን ልንሰራ ነው። አንዴ ብቻውን ላናግረው፣ ብቻውን ላውራ
ኧረ ችግር የለም ስለ ብር ጉዳይ መታወሩት ሆነ እኛ ባለንበት ምን ሆነ አይ ከብሩ በፊት መቅደም ያለበት ጉዳይ አለ መልካም እሺ ግን ስለ ብሩ ስታወሩ በር ላይ እንጠብቃለን እሺ ችግር የለም እሺ አቤ አሁን የምንሰራው ፊልም የፍቅር ፊልም ነው እሺ ፍቅረኛ አለ አዎ ምን ነው ችግር አለ ፊልሙ ላይ የምትተውነው ትወና ትንሽ ወጣ ያለና የከንፈር መሳሳም ይበዛበታል አትቃወመ ማለት በጣም ነው ያለው ወይስ በተወሰነ መልኩ በጣም አለው እነታውን ለዓለም ማሳየት ስለፈለኩ ነው ይሄን ስክሪፕት የጻፍኩት ምን ታስባለህ አይ ያው እኔ ማላ አመታት ፈልገው የነበረ አይደል ነው እንዲያመልጠኝ አልፈልግም ወይ እንደዛ ከሆነ ስክሪፕቱን ዛሬው ነው አንብቦና ነገ ጠዋት ደውል አሳክር እሺ ቆይ እንዴት ነው ከማታቃ ሴት ጋር ከማታፈቅራት ሴት ጋር መሳሰም አንተ ጨላካለው አይደለም መሳሳም ይወል አንድ አመት ሙሉ ቤት ተከራይታ አስቀምጣት ባልን ይቀመጣል አንተ ለገንዘብ ስትል ማታረጋው ነገር እንደሌለ አቃለሁ እሱ እኮ ፍቅረኛ አለች እሺ ቢርሲን አሰባት አንተ ፍቅር አትጫውት ልጅ ሁሉ አታጋባበት በቃ ተው ይወል አንዴ ዝም ብለ አቤላ አንተ ምን አሰብክ ስክሪፕቱን ያነበብኩ ላስብበት ወይ ላስብበት አባ መላ ብቻ ይኑረው አታልቃቀኝ በእናትህ ምንድነው አንተ በእናትህ አታውራ ፍቅር እያልክ ስትሽከረከር ይወድሽ አማህልቆ በጫማ ገብር ምን ይጀምራል እሱም እንዳንተ ይሆንልህ አንተስ ወጥ ብር ያክ አንድ ብር አለክ አንተ ማዲሱ ብራንት ድሮ ብር አለክ ወይ ኪስ አንድ ብር ያለው ሻይ እንኳን መከፍልበት አንድ ብር የለም እንኳን የለም ባዶ ኪስ ባዶ ጭንቅላት ይዘህ ጆአና ዝም ብለህ ወዘህ ራስህ ዝም ብለህ ችግር አለ እንዴ ነው የምትቸጋጀሙት እናንተ እንዴት መጥተህ ስክሪፕት መሰላችሁ እርግጠኛ ነኝ የስክሪፕት ያፈምሰኛል እጭ ያፈምሰኛል ሳይሆን ያስከፍለኛል ነው ማለት ያለብህ ይኸውልህ አቢል ከመሳሳመ በኋላ ሲሆን ከመሳሳመ በፊት ስለ ቢርሳ ብታስብበት ደስ ይለኛል እኔማ በቃ የተሳሳምኩ ለመስራት ወስኛል እንዴ ለብርሲ ሳትነግራት ምን ችግር አለው እኔ ስቀረጽ እኮ ቢርሲ ቦታው ላይ ልጅ እንዴ የፈለገው ቢሆንስ ፊልሙስ ወጣ ማየቷ ይቀራል ምን ያኔ ማሳምናት አለውኝ እኔ አልተሳሳምኩኝም በኤዲቲንግ ነው አለላት እኔና ከጅኖ እንደምታረጋት ቆይ ልጅቶ ከብሩ ከሷም ሳቱን ከመቀር አንደኛ ከተሳሳምኩ አይቀር ደና ብር ይከፈሉና በደንብ ሳማት ይሄን ነው መክረሞታል ብሩ ለምን አተኛ ባልተኛስ ተኛ በእናት እድ በእናት ምን ታመጣለህ አረ የነ ሰው ይላስተኛው ነው ማን እናንተ ተው አንተ ወንድ ነህ አንተ እንግዲህ እስከ ዛሬ ከጎን የሆነ እቅድና ፕላን እንዲሳካ ስለረዳህ በጣም አመሰግናለሁ ዋናው መሳካቱ ነው ግን ልጁ በመሳሳሙ የሚስማማ ይመስላል አትጠራጠር አሁን የሚቀረኝ የቤቱ ጉዳይ ብቻ ነው። እሱንም እስከ ነገ ጨርሰዋል። በፈለከኝ ሰዓት ከጎን ነኝ። ሞዴሏን ነገ ቀጥሬታለሁ። ለማንኛውም ለጊዜዎችን ያላት። በጣም አመሰግናለሁ። ፍቅር ወይ ያኔ ደስታ አንተ የምትፈልገው ነገር ሁሉ ተሳክቷል ማለት ነው። እኔ ማለት አሁንማ በቀርቡ ታየዋለሽ። እኔ ማልፋትሽ ምን አልቀረ ማሬ መቼ ነው የምትፈራረሙት? አብራኝ የምትሰራው ልጅ ነገ ስለሆነ የምትመጣው ነገ እንፈራረማለን። ዲስ ደንደን አይ ህዝብ
قربان ناكو غريبان ملغي تسانو من هي بچا من هي بچا سنتو سنتو راسو مودد اقتوت ليلاون يودد سنتو طيناون اتو سنتو اوكو عبد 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 ديش دان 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 كن كن ما بدن يمسله من نغر الله ما بدن يمسله يتم كو ايغنم يتم بينغا من يالكنو እኔ እብድ ነኝ እንዴ ከማለት ውጭ ምን እላለሁ? ቆይ ግን እብድ ምን ይላል? ምንም ታው እንጂ የተዋወቅን ቢነገ እስኪ ነው አሁን የሚሄድበት ይቀናኛል ወይስ? እለ በዚህ ሀገር ላይ የሚቀናው የሚቀናበትም እብድ ብቻ ነው። ገባ? አልገባኝ። እብድ ይቀናበታል እንዴ? አው አው እንደ ልቡ ስለሚናገር ሁሉም ይቀናበታል። ሁሉ እስቲ እብዱ ነው ሞክረው እስቲ ወድና ሞክረው ነገርኩ ለስተ ለስተና ዲሽ ዳንዳን ብለ ሞክረው አመለጠ እና ይቺ ሀገር ዋ በጣም ደስ የሚል የፍቅር ታሪክ ነው ጀምሬ ራሱ ማቋረጥ አልቻልኩም ነበር በጣም አመሰግናለሁ እና ለመስራት ተስማምቻለሁ ይያልከኝ ነው እንዴ በሚገባ ይሄን የመሰለ ታሪክማ አሰራዋል እሺ ወደ ሰፈራችሁ ልንግባ? አረ እንችላለን። በጣም የሚገርም ሰፈር ነው። ወደድከው? በጣም። አዎ ይኸውልህ ፊለፊት የምታየው ግቢ ደግሞ የፍቅረኛ ግቢ ነው። አረ እባክህ ግቢያቸውስ በቅርቡ አዲስ ቤት ሰርተዋል። እዚህ አካባቢ ካሉ ቤቶች የተሻለ ቤት እነሱ ጋር ነው ያለው። ገብተን ማየት እንችላለን? ያው ሰፈሩን በጣም ስለወደድኩት ፍቃደኛ የምትሆን ከሆነ የቤቱንም እዚሁ ጨርሶ ለማውጣት እስኪ እንየው። እሺ እንችላለን። እንየው እንችላለን። አንተ የቀለድክ ነው እንዴ? በድብቅ መሳሳምን ሳይንስ ጭራሽ ደግሞ ቤት አድርሰህ ሄደህ መሳሳም ታስባለህ? እሺ ምን ላድርግ ቆይ? ቤቱን ወደድኩት እያለኝ አሁንም ልበለው? እንዴ በቃል ፈቀደችልኝ ምናን ብለ ነገርዋ? አንተ ደግሞ የፍቅረኛ የቤት ነው ካልኩት በኋላ እንዴት አሁንም አልችልዋለሁ? እሺ ምን ነው ሰንክ? ቃለቤት ሲነግራታለሁ። አሃ አልጋሽ ላይ ካየላ ሴት ጋር ለሳሳም ነው ብለ ነው ተነግራት? አንተ ያማል እንዴ እንዴ እንዴት እንደዛ ተብሎ ይነገራል? ደና ምን ማለት ነው ቆይ? አበደ ይሉኛል ይታለ ማበዴ ቺኒ ፍና ገርሰው አንቺን በመውደዴ ዲሽ ዳን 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 ምንጣጣ ከሌለም ማይጣጣው እሺ ጋስት አይ ቀይ ወስጥ ቀይ ማልስጣጩ እቀይንም አስተሳሰብንም ሰጥቻችሁ አይ ይበዛባችኋል ይበዛባችኋል እዚህ ላይ እንዳለ ተቀዳልኛል አኔ ምለው በሴት ፍቅር ነው ያበደው ይላሉ እነት ነው እንዴ ዲሽ ዳንዳ ባሎ ባሎ በሀገር ፍቅር ነው ያበደው ኡካሉኮ እነሱንም ስለሚመለከታቸው ነው አ ፈቷ አው በቃ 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 ለምን ጋታዛባ ሚዛናው ያርገው
ሚዛናዊ። ያው ቆይ ግን ለምን አትወርዱ? አይከብድም? ዲሽ ዳንዳን ስንት አመት ሙሉ ከስር ሲንጠለጠል ያልከበደኝ አሁን ከላይ ሲሆን እናንተን ከበዳችሁ? አልገባኝ። አስተሳሰባችሁ ይሄ ሰው እየተሸከመው ቃ ይከብደው ይሆን ወይ ብላችሁ ማሰባችሁ ነው እናንተን ከበዳችሁ? ዲሽ ዳንዳን አበደኝ ይታለ ማበደኝ። አባ ግን ምን ነው እንደ ጫነከ? ለምንድን ነው ማትነግረኝ? ይኸውልሽ ምን መሰለሽ፣ የፊልማችን ፕሮዲውሰር እና ዳይሬክተር ባለፈው በመኪና ሲሸኘኝ ይህን ቤት አይቶት ነበር እና ቦታው ላይ ካሉ ቤቶች የተሻለ ነው ብሎ ወደደው። እና ልግዛ አለክ? አይ እንደሱ አይደለም፣ ፊልማችን እንዲቀረጽበት ፈልጎ ነበር። ወይ አባ፣ ለዚች ነው እንዴት ተጨነቀ? ነው ወይስ ሌላ የደበቀኝ ነገር አለ? አረ የለም እንዴ፣ ከአንቺ ምን እደብቅሻለሁ? እሺ እኔ ፍቅር ፈቅጄለታለሁ። ደግሞ ይሄ ቤት ሳያንተ አይደል እንዴ? በጣም ነው የማመሰግነው ፍቅር። ደግሞ እንዲህ የምወድ ፍቅር ይሰርታበት ይቅርና ሌላ ሰው እንኳን ቢጠይቀኝ እምቢ ማለት አቅም የለኝም። እሺ ምን እያረጋችሁ ነው? ረበሽኳችሁ? ይቅርታ አቋረጥኳችሁ። ሉጣ እንዲ አክስቴ፣ ሉጣ ብለሽ ተቀመጥሽ እኮ። ከመውጣት የሽት እኮ ልቀመጥ ብዬ ነው። እኔ የምልህ ያደራ ልጄ፣ የባለፈው የተደሰትንበት እንዴት ሆነ? ወይ አሁን ጥሩ እየሆነ ነው አክስቴ። ወይ ጥሩ ሳይሆን ነበር እኔ እንደዛ የተደሰት ነው። አይ የከንቱ ደስታ። ጭራሽ ፊልሙ ላይ አብራ ምትሰራው ልጅ ብሎ የድሮ ፍቅረኛዬን ያስተዋውቀኝ እንዴት ብዬ ነው እሺ አሁን ከእሷ ጋር ምሰራው? ፊልሙ ላይ እንዳለ ያለው ነገር የድሮ ፍቅራችንን የሚቀሰቅስ ይህ ነገር አጋጣሚ ሊሆን አይችልም። ግራ የገባው ነገር ምን አበሳጫለሁ። ሌላ ነገር ውስጥ ለምን ትገባለህ? ሲጀመር እኔ ማንም የነገረኝ የለም። ኧረ ቀስ እያልክ ጠጣ። እኔ ከሙሉ ስለምጠጣ እንደዚህ ስለምጠጣ ቀስ በል። እሺ ማለት ብቻ እኮ አይደለም፣ ከሀሳብህም መውጣት አለብን። ረጋ በል እስኪ። ምን ሆነሃል? ሰው እኮ ብዙ ነገር ሆኗል አይደለም? ማ
ዘለቀ ታቋል ዳይሬክተር ፊልም ሰራ ብሎ ከድሩ ፍቅረኛ ጋር ገናኝ ሽብርሽ ቤንዚን ትጄሩ ከሷ ጋር ሙሉ አሙሉ ደና ለሷት ስለ አምጡ ተጠብቀ I don't know. አንድ ሰው መጥፎም ሆነ ጥሩ ነገር ሰርቶ ምንም ሊል መስላል ዝም ይላሉ ዲሽዳንዳን ዴ ዝም ማሚለው ትላንት የሰራው ስራ የሚያስታውሰው ነገር ሲገለጽለት ድረስ ነው ግን ትላንት ተመለሱ አይመጣም ብሎ ራሱን ያጽናናል እንዴት ነው ተመለሱ የማይመጣው ወደድክም ጣላም ትላንት የሰራው ስራ ተግባር ዛሬ በየትኛው መልኩ ቢሆን ይገለጽላል አው ልክ ነህ እኔም ዛሬ ነው ተገለጠልኝ ግን በቃ ነገ ምን ይዞ ይመጣል ብዬ ጨነቃለሁ አይ ምን ይዞ ሊመጣው የሚችለው ነገር ሁለት ነው ወይ መጥፎ ወይ ጥሩ አይ ምክንያቱም ይሉ በዚህ ምድር ላይ የቀን እንጂ ምንም ሌላ አዲስ ነገር የለም ምንም ምን ለማለት ፈልገን ይውል ለምሳሌ የሰው ልጅ ሲወለድ ራሱን ችሎ መንቀሳቀስ ስለማይችል በሰው እርዳታ ይራመዳል በሰው እርዳታ ይጸዳዳል በሰው እርዳታ ይበላል ቃላቶቹ አይሰሙም ብዙም ሰው መለየት አይችልም ጥርስ ሳይኖረው ይወለድና ጥርስ ያበቅላል ከዛ መዳይ ጀምራል መዳው ወደ ድክድክ ያድጋል ከድክድክ በኋላ ይቆማል ከዛ ይራመዳል ከዛ ድሽ ዳንዳን ይሮጣል ገብቷል ታዲያ ምን ያገናኘዋል? አልጨረስኩም። አየህ? ይህ እውነት የሰው ልጅ ላይ ተመልሶ ይከሰታል። ያረጃል፣ ይጃጃል። ወደ ህፃነቱ ተመልሶ ይንገላጀጃል። አየህ? ጥርሶቹ ሁሉ ያልቃሉ። ሰው መለየት ያቅተዋል። እንደ ህፃንነቱ በሰው እርዳታ ይጸዳዳል፣ በሰው እርዳታ ይበላል። አየህ? ለዚህ ነው ምንም አዲስ ነገር የለም ትላንት የሆነው ነገር ዛሬ ተመልሶ ይከሰታል ማለት ዲሽ ዳንዳንዳንዳን ገባለ ተማ በጭራሽ እብድ አይደለም ዲሽ ዳንዳንዳንዳን እብድ እብድ መሆነን እኮ የሚወስልልህ ዶክተር አይደለም ህዝቡ እብድ ነህ ካለ እብድ ነህ ስራ ጋር መስራት በጣም ነው ከባድ ሆነብኝ ቆይ ለምን ድሮም ይከብድ
أنت أنا تزداوك هنا برا شو نقدرك وبفيت هلا كبرك. أقول كل اللي أسونه فكرني على. سوهم دنيو مو فكرني على نوراتي شلال. بمن تقال؟ شالاق. سوهم إنه متاسب على كم كم بك يعني. إيه إنسرع السرام بال لا متى تهلمين أمي أساكالي إنسرام كفاتنا. أنا ملوا بلا تودت هلا عندي. أرا بجرش. سوا سنتين ما تودي مسلال. አላውቅ ምን እንደሚሰማኝ አላውቅም ማለት አልገባኝ ሳይት ሰማይ ስሜት ይዘብራለቀ ነበር ያሳልፍነው ንፍቅር ጊዜያቶች ነበር ሳስታውስ ነበር እርግጠኛ ነኝ የሚያቀርሽብሽ ይመስለኛል ይሄ መጨረሻችን ይሄ ሆነ እንግዲህ አሁን አንተ ትወና ወይ አንተ ፍቅር መጠለያ መኖርያ ሲሆንና ያለ አንተ ራስህ ድክመት አይታየህ ባክህ ተወኝ አንተ ወደዛ እሺ አሁን ጭቅጭቁን እንተውና መፍትሄ ብናስብ ነው የሚሻለው በቃ ተወኝ ምን ብናደርግ ነው የሚሻለው አቤላሽ አንተ ነው ወይ ነገረንሽ በርሺ ምን ሆናችሁ ነው? የሶስት ወር ቤት ክራይ አልከፈልም ነበር። ቤት ስንሄድ አከራያችን እቃችንን አውጥቶ ቆልፎ አገኘን። ወይስ ታሳዝኑ? አናሳዝኑ። ምንም ያሳዝነው? ይኸውልሽ አንደኛው ፍቅር ፍቅር ይጫወታል። ሌላኛው ደግሞ ተወና ተወና ይላል። እኔ ደግሞ ብር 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 ስል እድሜን ሙሉ ዘልያል ስለዚህ ፈጽሞ አናሳዝን በቃ ይሁን ችግር የለው ንቁ አንገባ በጣም መሩኝ ጓደኞቼ ይቅርታ በቃ መለያየት ፈልጋለሁ መለያየት አለብን ቆንጆ ብሩ ረጋ ብለህ አስቦ እንጂ አሁን መለያየት ምን መፍት ይሆናል ቆይ ይሁን ታናሽ ወንድሜ መኪና ገዝቷል እኔ የቻይና ጫማ መቀየር ነው የምችልኩ ስለዚህ ምን ልወጣልብኝ አረ ብሩ አስብበት ግዴ ነው አይውል አጎቴ ጎሚሳ ውስጥ እንሰራ ሲለምነኝ አንድ አመት አስቆጥራለሁ ስለዚህ እሱ ጋር መቀላቀል ፈልጋለሁ ጎማም ቢሆን ነፍቼ ህይወቴን ይቀየራል በቃ ጨከንክ አዎ ዛሬ ላይ ካልጨከንኩ ምን ልወጣልች ሰላማችሁ ይብዛ ወዳቸዋል ወዴት ነው የምትሄደው ብሩሻ ባናን አንተ ብሩሻ በዚህ ሁኔታ እንገናኛለን በያስብ ያለቀ አንተ ነገር ብናክሽ ቅር አይለሽ ትችላለህ ከዚህ በፊት ግንኙነት እንደነበረን ዘለቀ ባህቅ ደስ ይለኛል አልገባኝም ለምን እንዳያቅፈልክ ማለት በቃ እኔና አንቺ ለስራና ለስራ ብቻ ነው የተገናኘነው ከዚህ በፊት የነበረን ግንኙነት ረስተን ዛሬን አዲስ ሰዎች ሆነን ስራችንን ብቻ መስራት አለብን እኔ የምፈልገው ትናንት መርሳት ነው ስራ ስልኩ ነው ቢ ነው በደም በየተናበባችሁ ነው አዎ ጥሩ ከነገ ጀምሮ ደግሞ የቢሮ ቁልፍ ስጣችሁና እኔ በሌለውበት ሁለታችሁ ብቻ እየተገናኛችሁ በደም በትናበባላችሁ ከዛ ከተወሰነ ቀን በኋላ ደግሞ ቦታው ላይ ሄደን ማለት ቦታው ላይ ምን ሄደው ለቀረጻ ነው ወይስ ለልምምድ ለልምምድ ነው ቀረጻውን ሲጀምሩ አዲስ እንዳይሆንባችሁ ከቀረጻ በፊት ቦታው ላይ ሄዶ መለማመዱ በደንብ እንድትዋሃዱ ይረዳችኋል
ተግባባን? ከዛ ደግሞ የሙሉ በደንብ አንብቡትና ትፈርሙበታላችሁ። እናንተ ሁለት ድንጋዮች እናንተንማ ማፈራረስ አያቅተኝ። እውነት ነው አያቅተሽ። የስንቱን የድሃ ቤት ያደረ ያደረ የምታፈርሱት? ይህማ በጣም ቀላላችሁ ነው። ዝም በል አንተ ፍርስራሽ፣ እመጣልሃለሁ ጠብቀኝ። ቆይ ምን አድርጉ ነው የምትለን? አሁን ሳብዛቸው ስምሻል ኒማስ ያምቡት ከንፈርሽን ሺህ ዓመት ብስሞ መች ይሰለቸኛል። ቆይ ግን ይሄ ነገር ለምሳሌ ነው ወይስ የምር ነው የምትስማት? አንተ ደግሞ ነገር የለ እንዴ? ደጋግሜ ነው የምስማት። ለነገሩ አንተ እንኳን የለመርከውን ከንፈር ነው የምትስመው። ግን እዛ ቤቱ ስለ ችግር ሲፈጠር ይታየኛል። የምን ችግር ነው የምታወራው? እስኪ አስበው፣ በገዛ ቤቷ በገዛ አልጋዋ ላይ ከድሮ ፍቅረኛ ጋር ተሳሳም የማይፈጠረውን ጠይቀኝ። እሺ ወለ ቆይ እንዴ ብናደርግስ? እኛ ስንለማመድ አንተ ተጠብቃታል። ማን? ቤርሲን ነው። አረ በጭራሽ አይሆንም እንዴ። እዩል እኮ እዩ፣ በቃ አንተ በር ላይ ትቆምና እሷ ስትመጣ ለኛ ትነግረናል። አቤል እኔም ይሆን አይመስለኝም፣ ቢቀር ነው የሚሻለው ይሄ ነገር። አረ እሺ በለኝ። እኔ ይሄን ስራ ለመስራት ስንት መስዋዕትነት እየከፈልኩ አንድ ያልገባኝ ነገር ጠይቅሽ። አንቺ ደግሞ ዝም ብለሽ አታሰሪኝም እንዴ? ዲፕ መሳሳሙን ፈልገሽ ነው ወይስ ምን ሆነሽ? አለ እኔ እኮ አይደለም የጻፍኩት፣ እኔ ላንቺ ብዬ ነው። ማለት ለኔ ብለሽ በፊልሙ ሰበብ ተሳሳሙ ድንገት ያረጀ ፍቅርሽ እንዳያገርሽ ብዬ ነው። አቤላ ወይ፣ ስለ እኔ ምን ታስባለህ? ምንም። እኔ ስለ አንቺ ማሰብ ካቆም ቆይቻለሁ። አትዋሽ፣ አይነ እኮ ያስታውቃል። አሁንም ትወደኛለህ? በጭራሽ። ተሳስተሻል። በጭራሽ አልተሳሳትኩም። ይኸውልሽ ትዝታ፣ በቃ በተደጋጋሚ ጊዜ ነግሬሻለሁ አይደል? የተገናኘ ነው ለፊልም ስራ ነው። ስለዚህ የትም እንደማንተዋወቅ ዝም ብለን ስራችንን እንስራ። አቤላ፣ እኔ ምንም ልደብቅም ልዋሽቅም አልችልም። በቃ ማለቴ ካየው ጊዜ ጀምሮ ፍቅር አገርሽቶብኛል። ንጹህ ፍቅሬን ሁሉ ነገሬን ሰጥቼሽ ነበር። አንቺ ግን ሄድኩ እንኳን ብለሽ ሳትነግሪኝ ጥለሽኝ ሄድሽ። ስሜን ነው የሰበርሽው። አንተ በእኔ ላይ ያደረግከውን ነገር ለእኔው እየነገርከኝ ነው? አይደለም ትዝታ፣ አንቺ እኔ ላይ ያደረግሽው ነው እየነገርኩሽ ያለሁት። አቤል፣ እኔ እኮ አልካድኩም፣ አንተ እኔ ካድከኝ። ትዝታ፣ ይህ ስንብት ደብዳቤ ጽፈሽልኝ ሀብታም ባል አግብተሽ ውጭ ልትሄጂ እንደሆነ አረጋግጠሽልኝ አይደል እንደሄድሽ? እንዴ ለእኔም እኮ የተላከው ደብዳቤ የዚሁ ተመሳሳይ ነው። እንዴት ሊሆን ይችላል? እኔ እንጃ አላውቅም። አንድ የተሳሳተ ነገር አለ ማለት ነው። ምን እያሰብሽ ነው ወንድሜ?
ማለት ወንድምሽ ምን አደረገ? እዚህ ውስጥ ወንድም ይጃለበት። ቆይሽና ማን ነው ማለት ነው ያለያያችሁ? አንተ ወንድም ነው። ኛን ለማላየቴን ሁሉ ነገር ያደረገ። እናንተ ምን አሰብክ? ጃ መንታ መንገድ ላይ ነው ያለው። ምን ማለት ነው መንታ መንገድ ላይ ማለት? ስማ፣ በዚህ በማይረባ ነገር ቤርሳቤን መተው አሰበ ብቻ እንደው። አቢል ስማ፣ ቤርሳቤን ልተው ታስባለህ? እድለኛ ነሽ ለት ጓደኛዬ። እንዴት በፊልሙ ሳብ የተሰበረ ልብሽ ይጠገንልሽ ነው? አቤል እባክሽ ዳግመኛ የለም የሚሆን አይመስለኝም። በምን ምክንያት? አቤል በጣም የሚወዳት ፍቅረኛ አለችው፣ ቤርሳቤ ትባላለች። ፊልማችን ደግሞ እኮ የሚቀረጸው እሷ ቤት ነው። እንዴ ጥሩ አጋጣሚ ነው ታዲያ። ጥሩ እድል ነው። የምን ጥሩ አጋጣሚ? በፊልሙ ሰበብ እየሳምሽ ከእሷ ጋር ማጣላት። ከዛስ? ከዛማ አቤል የሚያንች ይሆናል፣ የተሰበረው ልብሽም ይጠገናል። እና ይቅርታዬን ተቀበልሽ? አዎ በሚገባ። ከልብሽ ነው? እኔም በጣም ነው የማፈቅር። ምንድን ነው? ምን ምንድን ነው የጀመራችሁት? እኔ ዘለቀ እንደ ሌላው ፊልም ሰሪ ብሬም ፊልሜም ገደል ሲገባ ዝም ብያ ላይ ይሄን ፊልም የምሰራው ቤቴን ሸጬ ነው። እና ታዳኛ ምን አጠፋል? በዚህ ፊልም ምክንያት ፍቅር ጀምራችሁ አይደለም፣ ለመጀመር ካሰባችሁ ከባድ የሆነ ችግር ነው የሚፈጠረው። አይ ካራክተሮቹ ናቸው የተሳሳሙት። አዎ ልክ ነች፣ ካራክተሮቹ ነው የተሳሳሙት። ካራክተሮቹ ናቸው የተሳሳሙት። እንደዛ ከሆነ ጥሩ። ካራክተሮቹ ሲሳሳሙ እኛ ስሜት ውስጥ ገብተን ነው። ሌላ ነገር አስባችሁ ከሆነ ግን እንዳታደርጉት። አረባም እግዚአብሔርን ማረባ ሰው። ቆይ ግን አቤል ከሳምካት በኋላ ራስህ ምን ብላ ጽናና? ካራክተሮቹን የተሳሳሙት ብዬ ነው አጉል ራሴ የተሳሳሙ። ትንሽ ዳንዳን ፈረንጆች ባበሾች የሚስቁና የሚሳለቁት ለምን ይመስላችኋል? ጥቁር ሰውንም ብቻ እንዳይሆን። ትንሽ ዳንዳ እኛ አበሾች በጥቁርነታችን እንኮራለን። በጥቁርነታችን ትንሽ ዳንዳን ስንል ቆይታ ሸይጣን መልኩ ምን አይነት ነው ስንባል፣ ጥቁር ነው ብለን እራሳችንን ሰይጣን እናደርጋለን። ይሄን የቀረሽው ይህን ቦታ ጎጥ ነው ተነሱ ብለሽ ልታፈርሽ ነው አይደል የመጣሽው? ይቅርታ ልጠይቃችሁ ነው። ይቅርታ አድርጉልኝ። እስከ ዛሬ ድረስ መቀመጫና መቆሚያ ያሳጥቻችሁ ነበር። አሁን እንደፈለጋችሁ ነው። ስትፈልጉ ታኙበት። ከምኔው ምን አግኝታ ነው እቺ ደግሞ እንደዚህ የተቀየረችው? በአንድ ጊዜ እንደዚህ የዋ እንደሚኮን አላውቅም። ትንሽ ዳንዳ አየህ፣ የሰው ልጅ ይወጣል ይወርዳል። በመውጣትና በመውረድ ውስጥ መሀል ደግሞ ባህሪው ይለዋወጣል፣ በማግኘትና በማጣት መሀል ማለት ነው። ትንሽ ዳንዳ ቅኔው ሲተረጎም ማረቆ ከነበረችበት የደንብ አስከባሪነት ስልጣን ወረደች ማለት ነው።
ፍቅር ግን ዘመኑ ምን ነካል? አ ምንም አላልኩም እሺ። ትንሽ ለመመዱ ካብቶይ ነው። ከፈደክ ታዲያ ለምን አትወ? በቃ እሺ። የለምን ሳደረስ ዛሬ ቤት የለሽም አይደል? አይደለም ግን በኖርስ ማለት ችግር የለውም ኖሪ። በቃ ቻው መጣለሁ። ምን ሆነሽ ነው ቤርሲ? አቤል ነው ጭራሽ ማላቀው ሌላ አቤል ሆኖብኛል። የድሮ አቤል አይደለም። ያው ተወና ምናምን ባዶ ነገር ይሆናል። አይመስለኝም። ባይሆን ዛሬ እዚህ ለመምል ስላላችሁ አንተ እዚሁ እኔ የለውም። እሺ እሺ። ራሴን በራሴ ጠይቄ ለራሴ መልስ ማግኘት አልቻልኩ። ቆይ ቤርሲን አልወዳትም ነበር ማለት ነው? የትዝታስ ፍቅር ከውስጥ ያልወጣም ነበር ማለት ነው? ኧረ ምን አይነት ጉድ ውስጥ ነው የገባሁት? ምን አይነት አጣብቂኝ ውስጥ ነው ያለሁት? ለረጅም ጊዜ ላገኝሽ ፈልግ ነበር። ያው ዛሬ አገኘኸኝ አይደል? አዎ አግኝቼሻለሁ። በጣም ነው የምወድሽ። እኔም በጣም ነው የምወድክ። እሺ አሁን ደግሞ እሱን አስቀምጡትና ተግባሩን ስሩት። ፍቅር ለረጅም ጊዜ ፈልግሽ ነበር። ያው አሁን አገኘ። ወሬውን ተውት። ወሬው ምን ይሰራል? ዋናው ተግባሩ ነው። እውነተኛ ነገር ነው አይደል? ምን ሰራው? እንደ እውነተኛ ፍቅረኛሞች ተጠጋጉና በደንብ ተሳሳሙ። እሺ አስተካክለን ሰራው። ጀምሩ። ወይ ቤርሲ ምን ነው እንደ ደነገጥከው? አይ እየሰሩ እያያዩአቸው ለዛ ብዬ ነው። እየተቀረጹ ነው? አዎ ስራ ላይ ናቸው። ለያቸው። ለምን ምን ያደርጋል? ሌላ ጊዜ ታያቸዋለሽ። ግዴለሽ። ለምን ለያቸው? በእናትህ ቤርሲ ግዴለሽ። ሌላ ጊዜ ታያቸዋለሽ። ለያቸው። ግዴለሽ ቤርሲ። አንተ ደግሞ አንተ እያየኸው እንዴ? ለያቸው ትንሽ ፍቅር ይህንን ስራ የምትወደኝ ከሆነ ማቆም አለብህ። ዴቪድ እያወቅሽ የአመታት እድሜ ፍላጎቴ እንደሆነ ታውቂያለሽ። እኔም አንቺን ብዙ መስዋዕትነት ከፍለንበት እንዴት ባለቀ ሰዓት አቁም ትይኛለሽ? ውዴ ይውል ከስራው በላይ የምትወደኝ ከሆነ ማቆም ትችላለህ። አልችልም። ቤርሲ ላቁም ብልም የተፈራረምኩት ውል ያስቀጣኛል። ፍቅር ከኔ ሌላ ሴት ስስም ባላይክ እኮ ጥሩ ነበረ። ካየሁ በኋላ በጣም ነው የፈራሁት። የማጣ መሰለኝ። መቼም አታጭኝ ነበር። ሁሌም ያንቺ ብቻ ነው። እኔ ግን በጣም ነው የፈራሁት።
فيلم بلا لمملك جمرك بوهلا عطا قينينيم لانيم يونك زي اللهم بطان تقيرال ምን እንዳደረክ ታውቃለህ? እንዴት አትያትም? ቆይ ምን ላድርግ? በቃ እናንተ ሳይስ ተመስጭ ስለነበር 30 ሰው እኮ አላመተ ያዘች። ከተደነገጥኩኝ ያው ካየሽ በኋላ ምን እንደነገራት አላቅም። ስራውማ ቆማለ ብያለችኝ። እንዴ? እናንተ ምን አልካት? እኔ ምን እላታለሁ? ምላት ራሱ ግራ ገብቶኝ። እናታብቂኝ ውስጥ ነው ያለሁት። ይኸውልህ አቤል፣ እኔ በማፍቀራ በመፈቀሩ ረጅም አመት ኖሬያለሁ። ፍቅርማ ምን በሚገባ ነው ማቀው? ምን ለማለፈልከን? አንተና ተዝታ ፍቅሩስ ተናችሁ? እንደው ማለት የሆነ የሞቀ ፍቅሩስ ገብታችኋል? ያው በቃ እኔ መደበቅ አልቻልኩ። ማለት ነው አ እስከዛሬ ድረስ ቤርሳቤን ተወዳታለ እንጂ አታፈቅራትም ነበር ማለት ነው። አልገባኝ። እንዴት አይገባ? አንተ ልብ ያለው ተዝታ ጋር ነበር ማለት ነው አይደል? አሁን ሳስቡ አንተ ትክክል ነህ። በቃ ከቢርሺ ጋር መለያየት ለኔም ለሷም በጣም ከባድ ነው። ከባዱማ አንድ ላይ ሆኖ መለያየት ነው። ሺኒ ምን ላድርግ? መወሰን እኮ ከበደኝ። ቢርሺ በጣም ታፈቅረኛለች። ቆይ ሰው ሸማፍቅር ምን ጥቅም አለው? አንተ ሐሳብህን ነቀለው ሌላ ቦታ ሆኖ እሷ ብቻ መውደድ ምን ጥቅም አለው? አቤት እሺ ምን ላድርግ? ቆይ እስካሁን አልወድሽም ነበር። ትዝታ የድሮ ፍቅረኛ ነሽ ከልብ ያልወጣችም ልበላት? እንደኔ ሐሳብህ ምን? አንተ ምን ሆነሃል? እንዲማ በጭራሽ አላደርግም። አንተ ባታደርገውም ሁሉም ነገር ጊዜና ሰዓት ጠብቆ ሁሉም ነገር በሚገባ ይሆናል። ቆይ እኔ የምለው ግን ቤርሳቤ ስለስተ ታውቃለች እንዴ? በስም ታውቃታለች። ምን እያሰብክ ነው? አይ ፍቅር ናፍቃኝ ነው። አይቻት ልምጣ? ኧረ ምን አይነት ልጅ ነው እንደው እንዲያ ቤላ፣ በሰላም ነው? ምን ያለመደብን ሰላም ሳትለኝ ብዬ እኮ ነው። ይቅርታ ሀሳብ ውስጥ ነው። አንድ ስልክ አስደውል። ሄሎ ትዝታ። ሄሎ አቤል ነኝ። ያ ቤላ፣ በማን ስልክ ደውለህ ነው? ሰላም አይደለም እንዴ? ሰላም ነው፣ ግን እባክሽ ስንለማመድ ቤርሺ አይታን ነበር። እና ብታይስ? አይታማ ስራውን እንዳቆም ጠየቀችኝ። እንዴ ምን ሆና ነው? የተሳሳሙት እኮ ካራክተሮቹ ናቸው። እንዴት እንደዚህ ታስባለች? አላውቅም፣ ግን በጣም ስጋት ውስጥ ነው ያለችው። አንድ ሀሳብ መጣል። ለምን እኔ ያላናገራት ማለት እንዳትጠራጠር። እንዴ እንደዛማ በጭራሽ አይሆንም። ለምን አይሆንም? የድሮ ፍቅረኛ የስሟ ትዝታ እንደሆነ ታውቃለች። ስሜን እቀይረዋለሁ። ይኸውልህማ ቤላ፣ ወንድሜ አግኝቶ ስለ ሁሉ ነገር ይቅርታ ልጠይቅ ይፈልጋል። ይደውልልሃል። አገኘው? እሺ እሺ። ቴንክ ዩ። ቤርሳቤ እባላለሁ። በስም አውቅሻለሁ። ትዕግስት እባላለሁ፣ ከአቤል ጋር አክቲንግ። አዎ አወኩሽ። እንዴት መጣሽ? አቤል ባንቺ ጭንቀት በጣም ተጨንቋል። እኔም ሴት ነኝ፣ ጭንቀትሽ ይገባኛል። እኔ እኮ ወድጄ አይደለም የምጨነቀው፣ የሆነ
ማጣው ይመስለኛል። ብዙ አትጨነቂ። እኔና አቤል ንጹህ የተነ ወንድሞች ነን። ለስራው ካለን ጉጉትና ፍቅር የተነሳ ነው ዳይሬክተሩ በሚለን መሰረት የምንሰራው። ዲጄ አንድ ነገር ግን ላስቸግርሽ፣ የኔ ቤተሰቦች ውጭ ያሉት በሙሉ ስለ እኔና ስለ እሱ ግንኙነት ያውቃሉ። የሆነ ቢያንስ ትንሽ የመሳሳም ፓርቷን ብትቀንሷት። እኛ እኮ አልጻፍ ነው፣ መቀነስም መጨመርም አንችልም። ሁሉም ነገር የዳይሬክተሩ ፍቃድ ነው፣ በዛ ላይ ተፈራርመናል። እና ምንም ልትረጅኛቸው ማለት ነው? አንድ ነገር ቃል ገባልሻለሁ፣ በእኔና በአቤል መካከል ምንም ነገር አይፈጠርም። ዛሬ በጣም ደስ ብሎኛል። ምን ተገኘ? ፍቅርን አየኋት። ፍቅርን አየኋት። አይገርምም? እናናገርካት? አላናገርኳትም። ፍቅር እርጉዝ ነች፣ ማለት በቅርቡ ትወልዳለች። የምር ነው የምታወራው? የምር አባቢል። አንተ ምን አለ ማርገዟን አይተህ እንኳን ቢቆርጥልህ። ያማል እንዴ? ስማ፣ አንዳንዴ እኮ የምታገኘውን ብቻ ሳይሆን የማታገኘውንም ማፍቀር አለብህ። እኔ ደግሞ ፍቅርን ደግሞ ልጆችን ብትወልድ ፍቅር ይጨምራል እንጂ የሚቀንስ አይመስለኝም። አንተ ልጅ ሞኛቱ እንዴ! በቃ እርሳትና የራስን ህይወት ጀምር። ተሆኑ እሱን ብሩ የት ነው ያለው? በእናትህ ለብሩ ንገረው። በእናትህ ቤርሳት በይም እንዴ። አሁን ሁሉም ነገር ቀስ በቀስ እየገባኝ ነው። ፐርሲዬ በጣም ይቅርታ። ግን ይኸውልሽ አንድ ነገር ቃል ገባልሻለሁ፣ የዚህን ፊልም ቀረጻ ብቻ እስክጨርስ ታገሺ። ከዛ በኋላ ክስሻለሁ። እሺ ነው ፍቅር? እሺ በቃ አሁን እንብላ። ዛሬ የሚመጡት ለቀረጻ ነው ወይስ ለልምምድ? ለልምምድ ነው ያሉኝ። ይሄ ልምምድ ግን በዛ። አዎ ያው ቤርሲ፣ ባለፈው የተለማመዱት ሶፋ ላይ ነው፣ አሁን ደግሞ አልጋ ላይ ነው የሚለማመዱት። የፊልሙን ታሪክ ግን አንብበከው? ትንሽ የምታውቀው ከሆነ ንገረኝ። አዎ ቤርሲ፣ ማለት ደስ የሚል ታሪክ ነው። የሆኑ ሁለት በጣም የሚዋደዱ ፍቅረኛ ማቾች በወንድማቸው በተሰራ ሴራ የሚጣሉ ናቸው። ከዛ በአጋጣሚ ደግሞ ከሆነ ጊዜ በኋላ በስራ ግንኙነት አንድ ላይ ይገናኛሉ። በጣም ነው ደስ የሚል። ከዛ ልክ እሷ ስትመጣ እሱ እዚህ ደግሞ ሌላ ፍቅረኛ ይዟል።
እሷ ፍቅረኛ አላት ወይስ የላትም? የላትም መሰለኝ። አላትም መሰለኝ። አላቅም ምን እንጃ ቢርስ። ምን እየተደ ምን እየሰሩብኝ ነው? ቆይ ምንድን ምን አልሽኝ ቢርስ? ከአቤል ጋር አብራ የምትሰራው ልጅ ትዕግስት ነዋስ? ትዝታ ትዝታ ነው ስሙ። ትዝታ ነው ስሙ? አዎ ትዝታ፣ ትዝታ፣ ትዝታ ነው ስሙ። ትዝታ። አቤል፣ እኔ ትዝታንና አንተን ሳለያይ እህቴን የጠቀምኳት መስሎኝ ነበር። በተቃራኒው ግን እቴን ጎዷት። ትዝታ በአንተ ፍቅር እጅግ በጣም ተጎድታለች። በትምህርቷም ወደቀች። በእውነት ጸጸተኝ። ዳግም ላገናኛችሁ አስቤ ነበር፣ አንተ ግን ሰፈር ቀይረ ላገኝ አልቻልኩም። ቆይ ግን እኔና ትዝታን ለማለያየት ያስገደደ ነገር ምን ያህል ቢሆን? ምን መሰለ፣ ውጭ ያለው አባታችን ትዝታን ወደ ውጭ ሊወስዳት ነበር። እኛ ደግሞ ሁላችንም ደስተኞች ነበር። እሷ ግን ውጭ ከመሄድ ይልቅ ያንተን ፍቅር መረጠች። እንደማትሄድ ስትወስን እኛ ደግሞ እንድትሄድ ለማድረግ መፍትሄ ይሆናል ብለን ያሰብነውን የውሸት ደብዳቤና የውሸት ፎቶ ተጠቅመን አለያየናችሁ። በደንብ ተሳክቶላችኋል። መለያየታችሁ ቢሳካም እሷ ለመሄድ ፈቃደኛ ብትሆንም የውጭ ፕሮሰሱ ግን አልተሳካም። እንዴት ይሳካላችኋል? የንጹህ ፍቅር ግፍ ነዋ። ያን የመሰለ የሚያስቀና ፍቅር በትናችሁ ሊሳካላችሁ ነበር። ልክን አለመሳካቱን ስናቅ እውነቱን ተናግረን የቀድሞ ፍቅራችሁን ለመመለስ አስበን ነበር። አንተ ግን ልትገኝ አልቻልክም። እንዴት ልገኝ ይችላል? በቃ ትዝታን ካጣሁ በኋላ አዲስ ህይወት መጀመር ስለነበረብኝ ሰፈር ቀየርኩኝ። ታዲያ ረሳት? ተሳካል? እኔማ የተሳካል ይመስሉኝ ነበር። ካገኘኋት በኋላ ግን እንዳልተሳካልኝ ገባኝ። አይዞ ግን ይቅርታዬን ተቀበልክኝ? ተቀብያለሁ። አመሰግናለሁ። ግን አንድ የገረመኝ ነገር አለ። ምንድን ነው? እኔና ትዝታን ያገናኘን አጋጣሚ ነው ወይስ ምንድን ነው? አጋጣሚ ይመስለኛል። ውስጥ ልገባ ነበር። ወዴት? እዚህ ልምምድ አለ። ይቅርታ፣ የምታወራው ነገር ምንም አልገባኝም። ምንድን ነው የምትይውት? የሰው ቢሮ ጥልቅ ብለሽ ገብተሽ ለነገሩ እንዴት ይገባሻል? ይቅርታ የኔ ወንድም፣ ይሄ ሂሳብ ሰራተኞች ቢሮ ነው። ባይሆን ቢሮ ተሳስቴ እንኳ አንተ እንዳት ወር ሙሉ ተመላልሽ የተለማመድኩበት የዳይሬክተሩ የዘለቀን ቢሮ ነው የምሳሳተው? ይልቅ አንቺ ነሽ የተሳሳትሽው። ኦኬ፣ አንዴ ባለቤቴ ጓደኛ የራሴን ስራ ልስራበት ብሎ ይሰራበት ነበር ግን የፊልም ሰው እንዳልሆነ አውቃለሁ። ቆይ እናንተ ወር ሙሉ የት ሄዳችሁ ነበር? እረፍት ላይ ነበር። የባለቤትሽ ጓደኛ ስሙ ማን ነው? ዘነበ። ዘነበ። ስራው ምንድን ነው? ይቅርታ የኔ ወንድም፣ የሰው ፕሮፋይል መናገር አልችልም። ደህና ዋል። ምን ነው?
ምን ሆነ ነው? ቢሮ የነሱ አይደል? ስደውልላቸውም ስልክ አያነሱ። እስከዛሬ ደሞ ትዝታ ነበርሽ በተደጋጋሚ የምትደውል። አሁን ግን ያው ስደውልላት እሷም ስልክ አታነሳ። ችግር የለም አይላ ትደውላለች። ስማ ዛሬ በጣም ነው ደስ ያለኝ። ፍቅር ነች? አዎ ፍቅር ነች። ዛሬ ደሞ ምን ሆነች? ፍቅር ወንድ ልጅ ተገለገለች። አሁን የልጅ እናት ሆናለች። እርግጠኛ ነኝ ከዚህ በኋላ አንተም ይቆርጥልሃል። ያማል እንዴ? እንደው ፍቅሬ በጥፍ ነው የጨመረው። በጣም ነው ደስ ያለኝ። በጣም ነው ደስ ያለት ብታይ። የምር ነው? የምር ሲየ ምን ሆነሻል? ታቃኝ መጠርጠር ከጀመርኩ በጣም ቆይቻለሁ። የገባኝ ግን አሁን ነው። ምን ነው የገባሽ? እንተና ትዝታ የምትሰሩ ፊልም የእውነት መሆኑ? አንተማ ካለ እንጂ ልብህ እኔ ጋር ለመሆኑ መሰለሽ? አቤል አትዋሸኝ፣ እንደገና አትዋሸኝ። በቃ እውነቱን ንገረኝና እኔ እያፈቀርኩ ልለይክ። አዋላሽሽም ግን ቤርሲ፣ ወድጄና ፈልጌ ያደረግኩት ነገር አይደለም። ይገባኛል፣ እንደምትወደኝ አውቃለሁ፣ እንደምታስብልኝ በጣም አውቃለሁ። ግን ለምን ትዝታ አንተ ልብ ውስጥ ኖረች፣ እኔ ለምን አንተ ልብ ውስጥ አልኖርኩም ብዬ አልጠይቅም። አይጠየቅማ አልልም። እንደዛ ፍቅሬ ልብ እንጂ የግድ አይደለም። እሺ እሺ፣ በጣም ልዩ ሴት ነሽ። ይህ ማጣት ለእኔ በጣም ከባድ ነው። ቤርሲ በጣም ጀንቆኛል። ምን ብዬ እውነታውን እንደምነግረው አላውቅም። እውነታውን ብንነግረው ምንም አይመጣም። ምክንያቱም በእኛ ሚሽን ለአመታት የተቋረጠው ፍቅራቸው እንደ አዲስ ዳግም ቀጥሏል። ቢሮው የእኛ እንዳልሆነ ተነግሮት ቀኑን ሙሉ ሲደውልልኝ ነው ያለው። ዞሮ ዞሮ በትዝታም በኩል ቢሆን የሆነ ነገር ማድረግ መቻል አለብን። ግን እኔ አንተን ጥዬ የትም እንደማል ነገርኳቸው። ስለ እኔ ምን ታስባለህ? የእኔ ደስታ አንተ የምትፈልገው ነገር ሁሉ ተሳክቶልን ማየት ነው።
ዳግም ላገናኛችሁ አስቤ ነበር። አንተ ግን ሰፈር ቀይረ ላገኛችሁ። ፍቅር ከኔ ሌላ ሴት ስም ባለቅ ቁጥሩ ነበር። ካየው በኋላ ግን ፈራው የማጣ መሰለኝ። ፍቅር ይልብ እንጂ ይግድ አይደለም። እሺ ምን እንደምሰማ አላውቅም። ሁሉም ነገር ያደረገው ወንድሜ ነው። እኔ እናንተ እንዳቅም ለማገናኘት አቤላ ወንድሜ በአጋጣሚ ወደ አንድ ቢሮ ሲሄድ አየ። የትወና ፍቅር እንዳለ ተከታትሎ ደረሰበት። የትወና ፍቅርን ተጠቅሞ ሊያገናኘን አስቦ ጓደኛውን ዘለቀ ከዳይሬክተሩ ጋር አገናኘው። የኔና ያንተን ታሪክም የፊልም ስክሪፕት አስመስለው አጻፉት። አንድ የሰው ቢሮ ያዙ። እኔ እናንተም ተገናኘን። ፍቅራችንን ዳግም ከወደቀበት ተነሳ። ይሄ ነው የሆነው አቤላ። አንተን ለመጉዳት የተደረገ ምንም ነገር የለም። አቤልዬ አፈቅርሃለሁ። የከንፈር መሳሳም ይበዛበታል እና ለመስራት ተስማምቻለሁ እያልከኝ ነው? ወሬውን ተውት። ወሬው ምን ይሰራል? ዋናው ተግባሩ ነው። እውነተኛ ነገር ነው አይደል? ምን እንሰራው? እንደ እውነተኛ ፍቅረኛሞች ተጠጋጉና በደንብ ተሳሳሙ። ኦኬ፣ አንድ የባለቤቴ ጓደኛ የራሴ ስራ ስራ ብሎ ይሰራበት ነበር፣ ግን የፊልም ሰው እንዳልሆነ አውቃለሁ። Thank you.
ሰላም ነው? ሰላም። እሺ ማን ልበል? የትዝታ ወንድም ነኝ። እና ትዝታ ከአቤል ጋር በተፈጠረው ነገር አይኑን ማየት አልችልም ስላለች እና ይቅርታዋንና አዲስ ነገር ነበር ይችላልሽም ይዤ መጣሁት። እሺ ይቅርታው ይሁን። አዲሱ ነገር ምንድነው? አዲሱ ነገር አቤልና ትዝታ የሚሰሩበት የውሸት ፊልም በጀት ለሲኒማ እንዲበቃ እሱን ደግሞ ይሄን ነግረሽው ፍቃድሽ ከሆነ ይሄን እንደ አቤል ሰጭልኝ ስክሪፕት ነው። እሺ እሺ ቴንክ ዩ። እሺ እናመሰግናለን። ምንም ችግር የለም። እሺ ደግሞ ሊገናኙ ነው ማለት ነው? ዳግም መገናኘታቸውን ሳስብ ይበልጥ ውስጤን እየከፋው መጣ። አቤልም ልብ ወደ እሱ አድልቷል። እያፈቀርኩት እንዴት ልለየው? ዛሬም እዚሁ ሀሳብ ላይ ነኝ። አንድ ነገር ማድረግ እንዳለብኝ ይሰማኛል፣ ግን ግራ የገባኝ ምን እንደማደርግ ነው። ሰው እንዴት ተለያይቶ አንድ ላይ ይኖራል? ሮሚዮ ዛሬ ያለኝ ነገር እጅግ የሚያሳምን ነው። እውነትም ከልብ የሚያፈቅሩትን ሰው ደስታ እንደማየት ምን የሚያረካ ነገር አለ? ስለዚህ አቤልዬ፣ ትዝታ ምንም አላጠፋችም። እንዴት አላጠፋች? ከዚህ በላይ እንዴት ታጥፋ? ገላኛለች እኮ። እሷ አሁን ብላ አንተን ለመጉዳት ብላ ያደረገችው ነገር አይደለም፣ አንተን ለማግኘት እንጂ። ሞዶል ብዙ ዋጋ የከፈልኩበትን የትወና ሙያ ተጠቅማ ጉጉቴን፣ ፍላጎቴን ገደል ከተተችው። ከዛ ከወንድሟ ጋር ሆነ። ቅስምም ህልምም አልተሰበረም። ያው ስክሪፕቱ የበኩር ፍቅር ይላል። አንተ ለትዝታ የበኩር ፍቅሩ አይደለ? አንቺ ለእኔ ደስታ ስትይ ብዙ ተጎዳሽ። እኔ የምፈልገው ያንተን ደስታ ነው። እንዴት ፈረደብኝ እማንተኔ
What it no matter why I'm